أغراتشن أفريكا ينتج أن التمثاليت إثيوبيا يراسوان فيدل كارزا يكن مقتريا كالاندرا زغايتا يراسوان قطريا اللات هغراتشن عالميهن ناقول توبا يورا اللاتم بسلت آني بقدم تنت التاوك إنا برابيونم رهابي شفنو مهن نتاتشن بتلايا يومس كوتش بجغنوش لجورتشو بقالن فيت سندك على موايي تولا بلبا ببقو غزتام التاوك جمرتش ولا قرال يزارين قداتشنم بفيدل الناقطر بقالن باوهاداتشو سؤلوتشو بيتوبيا ميلانيم يونيسكولا يهاجرون بحال الناصراوتشون باودر إياسايا فيدلن بسأل كان قداتشن قرابرانو قوي أنا أعرف أن هذا المكان هو مكان للمكان. نبدأ المستشفى ماتو ناتين ستيك تنسل صورات ناتين ناتج يبدو لي تنشي سلاله يوم سكوبس عدد ناتجا لكن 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 يوم سكوبس عدد ناتجا بس كندر فيدل المودد مالت قوانقوان مودد إثيوبيا نت سميته كفتن عندنا برانو ما كونني نكرين قادينيا عندنا دي تقلص ولا كويتا مكونين بقطة ترمزوز سنني نا بونت أو يابارينيا يامارينيا يا غز يا يعلم قوانقوش تاريخي أليكس كا رجيم كذي نتوقع له بتلعب بأوروبا نا ألف وترفو زيهم أبنهم بسرعة ولاي كاتجو أبغيو نينجالوت نا سويس بسرعة وشم تنش لايت تقولوا يو بسرعة وش ناتشو يا مالت إثيوبيا نتيالو باتشو ناتشو سلزي اسم سبيشال يدرو كنا جروش بقى يسون سرا أيتو أليكس هي أليكس نو مالت يشالل مالت نو. سلذي أندرتيستهو ليت
بلو يراس منجد يزو سيوتا نو انجدي بارت ايتا دمو يا آيات لجنة يا آيات لجنة مولكا قاني بالال من البات آيات بزو تراتو چين اگرو يمسلن يال يجغرنة تاريكو چين يترى يو تاريكو چين كسيت آيات نو كون دا آيات غاني ادكو كسيت آيات غاني ادكو وزو مهلش بالالو وزو مهلش بتام ديس نمي عبرو لنزو شعر چين نبر ديت كون جون نبر بتام مارك نبر باياشو باياشو كتر مارك نبر كنا دوم ورفي ساقبا ساتون مثل سيت كاروش على غام يمكن يجي يسالنا بس ما كدانم ستسال بفيدالاتونا يسال كات انا ياتي سال يتلى يونت فيدالو شال زوست كالاتو شجن يالو يالو يندم كزامولا يبدل كنسوس كالاتو شيلا ملي يشرب لشتا سيرشينيت وتمسح كالب شال يور بشنو تستني درسو بس وجهك باري لكي يجب ان يكون هناك بدأ مودات سلنج مكدا يميلات سل بدأ أني سبيسيت النتيم ببوزنا كر ودات هلو عندنا نكر كلام وتشوام بدأ مودولي كلام مرارتون يفيدلو تشوا سرارم يتنش فريستايلي هنا سلونا باهلاوين هونو كزادمو يا باهلاوين وستو كزادمو بزمناوي وكلنا كربو مالكوارا صابت ام تابرينيالج يا كبرنا جستن وانا ملكت بفيدل ملك نو زيسلاي ياسكاماتو نايا صامدمو لو لا تم لا تبقى ويبامولو بعلى مستم وتقام يتعوق أشنا من نكور أبات نجستناش إن ب ببزم من كده وتوالدوا بحر حساب يميلو سئل با عمارينا بطروشنا با عمارينا في دلات يتسرونات شو بحر حساب مالت من مالتنا بحر حساب تلت تلت ينبروت كتر يفتو صوج كزام عرفو دا بي بي سي لين بساري سلطة شكونا ولا تشتمي تلاي BBC tomorrow number in the fat adugo the present calculation bro barasa the present calculation the most perfect calculation ye bil neger auto so number na ya neger gerbishal zare ba algorithm algorithm malet ngidi trust ba IT ba computer science ust mintakabet mintakabot entin method na formula no da ya formula kamara sa yemetta formula na na ono oxford the oxford tilik science such business kubet neger no na ye neger masters asfeligal because endemma okona buzu stayik akari stayik sile barasa nakt buzu yellem barasa ben yegelesko bezi mkniyat no aw aw
እና እንግዲህ ደሞ ባህረ ሐሳብ ደሞ ስቲል ሁለት ሁለት ቃላቶች እንዴት እንደሚያብሩ አንዴ ደሞ ሲሆን ባህረ ሐሳብ ባህረ ሐሳብ እና አንተ ደሞ በቁጥርና በፊደል ገለጽካቸው እና ፊደል አንድ ላይ ያው አሁን እኮ ከኢትዮጵያ ፊደልና ቁጥር ተሻግረህ ዓለም አቀፋ ይሆናል የቻይናንም አይቻለሁ እንዴት ነው ወደ ቻይና ይድከም በጣም ቆንጆ ወደ ቻይና ይድኩት ይደርሻል እጅ ወደ ቻይና ይቻላል ቻይና ከሚሉ በፊት በኢብሩ አልፌ በአረብኛ አልፌ ነው እዛ ጆር ቻይና ደረስኩት ጭራሽ ወደ ጃፓንኛ ወላ የገባው ነው እና እነዚህ በጠቅላላ ጽንቶቹ ስታይ ካራክተሮቹ ስታይ እያንዳንዱ ጽሑፍ አርት ነው ቅርጽ ነው እና እነዚህ ቅርጾች አንድ ላይ ለማድረግ ነው እና እርግጥ እዚህ ቦታ ልደርስ የቻልኩት አንድ ማምኖ የባህል ፊሎሶፊ ስላለኝ ነው እና የባህል ፊሎሶፊ ምንድን ነው ባህል ለምሳሌ የዓለም ባህሎች የዓለም ባህሎች አንድ ላይ እንዲሆኑ መጀመሪያ በራስሽ ባህል ጠልቀሽ ውስጣዊ በጣም ውስጥ ጥልቀት ያለው ስራ ሰርተሽ ነው ከዛ በኋላ ከሌላው ባህል ጋር ልትገናኝ የምችው ማለት የባህል ወይም የዓለም አንድነት ልትፈጥር የምችለው በራስሽ ጥልቀት በግልሽ ምታደርጊ ስራ ነው እና መጀመሪያ ዛሬ ደርሰሽ ከዚ በኋላ ደግሞ ቀስ እያልሽ ከሌላው ጋር ምን ላይ መገናኘት እንደምችል ነው እና ያን ለማስረዳት ነው። ስዕሎች አሁን ይሄ የአፍሪካን ምስሎች ያዘ ነው የጨርቆ ጨርቅ ነው የሚመስለኝ ወንበር ላይ ነው ያለው ይሄ ደግሞ ሊስትሮ ነው ሊስትሮ ይሄ ነው አሁን ሌላው ተመልካች በቀላሉ እንዲረዳ ምን መልእክት ነው ያለው ይሄ ወንበር እርግጥ ያንት የብዙ የአፍሪካን ቅርጽና ምስሎችን ያዘለ ሲሆን ምንም ቢጣመም አፍሪካ ዓለም እንደምትይዝ የሚያስረዳ ወንበር ነው ሊስትሮ ሊስትሮም ተስፋ ወደ ተስፋ ፊቱን ያዞረ ነው ዋናው ኦፊሱ እዚህ ጋር ቦክስ ኦፊስ እየሰኝ ያለው ደ ቦክስ ኦፊስ ማለት የተስፋው እንትን ነው ቦክስ ነች የነገው ልምላሜ ቦክስ ነች እና በዚህ ነው የሚያድገው ይልሽ ካሌክስ ጋር አመቴ ነው ስራ ከጀመርኩ እና ነኝ ገርመኛል ቤስ ገባ ራሱ አይን ጨፍኝ ነው ገባ ለምን ስሎቹ በቃ አይን እንዲው ጨፍኝ ነው የሚታይ እንጂ ምክንያቱም ይስላቸው በፊደልና በቀለም ነገር ነው ይስላቸው ስለዚህ አይን ሲጨፈኑ በደንብ የሚታዩት አሁን ለምሳሌ እና በበቄላን ነው ኦባማን በእንትን ነው የሚሰራቸው እና ነኝ ገርም ይለኛል አ ደግሞ ለስራው ደግሞ ያለው ፍቅር እዚሁ ነው ያው የሚለው ይናቃል በርካታ ስዕሎቹ ገበያ ላይ ውለዋል የክብር ዶክተር አርቲስት ጥላሁን ገሰሰ የድምጻዊት ብዙነሽ በቀለ የጀግናው አትሌት አበበ በቂላና የዓለማችን ብርቅዬ አትሌት ኃይሌ ገብረስላሴ ሌሎችም በተከታታይ አመታት ሸራተን አዲስ በሚያዘጋጀው የስዕል አውደ ርዕይ ላይ ተካፍሏል ባለፈው አመትም የአሜሪካ ፕሬዝዳንት ባራክ ኦባማንና የሌሎችንም አቅርቧል በዚህ የፊደልና ቁጥር ስዕልን ሳሊ ወሰኒ ወርቄም በተለይ በአሜሪካ ሀገሩን ያሳወቀበት መሆኑ ይታወሳል። እስከንደር ውጪ ሀገር ያው ረጅም ጊዜ ኖረ ነው የመጣው ኢትዮጵያ ሀገርን የምታስተዋውቅበት አጋጣሚ አልተፈጠረም ጄኔቭ ያለ ተፈጥሯል ማቼ ተፈጥሯል ዲሪባን ብቻ ሳይሆን ወጡ ዩሮፕ ውስጥ ተፈጠረው በተለይ ፓሪስ ማለት እንግዲህ የአርት የካፒታል ኦፍ አርት ይባልበት ቦታ ላይ ዩኔስኮ ኢትዮጵያ ሚሊኒየም ቦታ ላይ ተሳትፌ ተራብጂ እንትን አሳይቻለሁ እና በእውነቱ ፊደሎች
በጣም አንጻባረቁት እዛ አርት ላይ ፊሎሎጂ ነበሩ ፍሮት አፍሪካ ሚሊኒየም ሲባል ዩኒስኮ ደግሞ ትልቁ ስራው ባህልን ማሳደግ ነው እና የሱሉ እንግዲህ ባህል ማሳደገው ራሱ ሲሆን ነው እና ማንነቴ ማለት ኢትዮጵያዊነቴ ባህልን እጄ ያንጸባረኩበት ነው ያስተላልፍኩበት ያካፍኩበት ወቅት ነበረ። ወደፊትስ ምን ታስባለህ? ወደፊትም ማስበው ፊልሞችን እንደዚህ በጣም የሚያምሩ ፊልሞችን በጣም እያንዳንዱ ፊልሞች ከፈያቸው እንዴት እንደሚያምሩና እነሱ ነገና በትልቁ ጎላ ባለበት ስፍራ ላይ አካባቢ ላይ ጊዜ ማሳየትና መግለጽ ነው እና ይህም ደግሞ ውጭ ብቻ ሳይሆን አገራችን ብዙ ጊዜ አርት የሚታየው አዲስ አበባ ብቻ ነው እና ሌላ ደግሞ ክልል ማየት አለባቸው እነዚህን አርቶች ብዬ አምናለሁ እና ስለዚህ አሁን ወደፊት ቅዴ ስራዎችን በየክልሉ ማሳየት ነው። እንደር ያው አሌክስ ነው ምለውኔ እና ጂኒቫን የምንታወቀው ብዙ አብረን የምንታወቀውና አንድ ጊዜ አንድ አብረን የምንኖርበት አፓርታማ ላይ ሰውየው ስሎት ፖርትሬት ያስመጣ ያው ልኩ ሰውየው ጎረቤታችን ሰውየው ሳርኩት ምናምን አለኝ። ሳይ በጣም አርጎ ነው ሳለው ሰውየው ነገር ምን ይችላል እንዴ ምናምን አልኩት። አው ወክራለሁ አለኝ እና ቀለደብኝ። ከዛ አንዳንድ ነገሮች ይሰራል አያለሁኝ እና እሱ ለካ የራሱ የሆነ ህልም ነበረው። ህልሙን ያው እዚህ አዲስ አበባ መጥቶ ሸራተን ሲፈታየሁት ከፊት ለፊት የቆሙ ነጮች ነበሩ እንግሊዞች ነበሩና የኦባማን ፒክቸር ስሎት ነበር እና እሱ ነበር የሚታየውና ሃው ካም ምናምን እንዴት እንደዚህ ሊሳል ቻለ ብለው የኢትዮጵያ አልፋቤት መሆኑን ልጅቷ ትገልጽ ነበር። አለ በጣም ደስተኞች ሆነው ስለዛ ስዕል ተገርመው ነበር የሚያዩትና በኢትዮጵያ ፊደል መሰራቱ እንደገና ኢትዮጵያ ፊደል የራሷም እንዳላት ለየት ያለ ትንሽ ከአፍሪካ ለየት ያለ ሰዎች መሆናችንም እዛ ላይ የተገለጸ ይመስላል በዛ ፊደል እና አሌክስ እኔ እንጃ በጣም እድለኛ ልጅ በዚህ የመጀመሪያው ዜጋ ይሆናል እንዲህ አይነት ስራ ሲሰራ ሌላ አላየሁኝም። ካለም ደግሞ አፕሪሼት አደርጋለሁኝ ግን ይሄኛው በጣም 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 አፕሪሼት ብዙ ሰዎች አድርጎታል። በጣም ብዙ ነጮች ናቸው የተደሰቱበት ፊደሉ። በጣም ማመስገን የምፈልገው ኢትዮጵያ ውስጥ ስራዎችን እንዳሳይ የረዳኝ ወይም ያስታውቀኝ አርቲስቱ ሰገረታ ናቸው። በእውነት በጣም ለማመስገን እፈልጋለሁ። አንድ እሱ እዚያ ደግሞ እንግዲህ ኢትዮጵያ ውስጥ ሳሳይ አዲስ አበባ ሸራተን አዲስ እናሳየሁት እና ሸራተን አዲስ ደግሞ ከማኔጅመንቱ ከሸራተን ሆቴል ማኔጅመንቱና በአጠቃላይ ጀነራል ሰርቪስ ሁሉንም ሰራተኞችን የአርት እንዲካሄድ የሾው እንዲካሄድ ስለረዱ በጣም ትልቅ ምስጋና ላቀርብላችሁ ፈልጋለሁ። ለዘጋታኝ ማለት ነው። እስክንድር ማፊሌ ለነበረን ቆይታ ለሰጠን ጊዜ በጣም እናመሰግናለን። ቀሪው ጊዜ መልካም የሥራ ጊዜ እንዲሆንልን እንመኛለን። እግዚአብሔር ይስጥልን።